አንድ ቤት ኢንሹራንስ አለው ደነነቱ ሲባል ያ መስራ ቤት እንዴት ነው የተሰራው ጥራቱ ምንድነው የሚለውን ነገር ማየት መቻል አለበት። እነዚህ ነገሮች ምን ምንድነው ከበር ያደረግነው የሚለውን ነገር በግልጽ ኢንሹራንስ ከሰጠናቸው አካላት ጋር ወይንም ደግሞ ከፋይናንሰሩ ጋር ተነጋግረንበት እየሰራን ስለሆነ የብሮድባንድ የዋይፋይ ብሮድባንድ ኢንፍራስትራክቸሩ ሬዲ እንዲሆንልን እንለምናለን። ዲፕሎይመንት ላይም ነው ምናልባት ከሚባለው ከሚቀጥሉት ሁለት ወር ስኬጁል በፊት ሊጠናቀቁ የሚችሉ ናቸው። መንገዱ ከተሰራ በኋላ የሚገባ ከሆነ ጥሩ ግምገማ ነው። ይሄንኛ እንቀበለዋለን። ማጠናቀቅ ትችላላችሁ ወይ ተብሎ የተነሳው ጥያቄ ኦፍ ኮርስ ይቻላል። ምንም የሚያስቸግር ነገር የለም የሚለውን እንደ ተቋም አሹር ማድረግ እንችላለን ማለት ነው። በሻሌ ሳይት በቀደም ነው መንገድ የተፈረመውና 1 ኪሎ ሜትር መንገድ እስካሁን አልተሰራም። አብዛኛው የመንገድ ስራዎች ምናልባት ከአስፋልት ስራ ካልሆነ በስተቀር አብዛኛው ተጠናቀቀበት ሁኔታ ነው አለ። የመብራት መተማመከተ ያለው እንቅስቃሴ ደካማ ነው። በቀን ውስጥ ቆጣሪ እስከ 300 መትከል እንችላለን። ለተጨማሪ ወጪዎች እየዳረገን ከመሆኑ አሁንም መፍትሄ አላገኘንም። እንደገና ሊታይ ቤቶችም ይሁን ባንክም ቢሆን ይሄን ጉዳይ ሊያዩ ይገባል። ከፈራ ይከፍላል እንጂ ማንንም አንድም ነዋሪ አስገድድም ባንክ። ከኮንትራክተሮች ጋር የተያዘ የህግ ጉዳይ ያለባቸው ህንጻዎች አሉ። ሰራተኞች እየሞቱብን ኮንትራክተሮች በየፍርድ ቤት እየተንከራተቱን ካሳ እየከፈልን ምክንያቱም ነግሬያቸዋለሁ። ስራ ኖረም አልኖረም ሁሉ ግዜ ሳይት ላይ የምንከፍለው ሰራተኛ ደሞዝ አለ፣ ኦቨርሄድ ኮስት አለ። ስለዚህ ያን ነገር ለማድረግ ይሄ ኦቨርሄድ ኮስት እኛን በጣም የሚያስለቅስ እንትና አለ። በመቀጠል ግንባታውን በሚመለከት ደግሞ እንግዲህ ቱሪስት ሳይት በጣም ከሁሉም ሳይቶች ወደ ኋላ የዘገየ ከመሆኑ አንጻር ግንባታው ላይ ትኩረት አድርጎ ግንባታውን የማስፈጸም እንትን ላይ ተቋራጮች የሚያነሷቸው በርካታ ጥያቄዎች አሉ። የአቅርቦት፣ የበጀት፣ የውል የሚሏቸው ብዙ በርካታ ጥያቄዎች አሉ እና እነሱን ጥያቄዎች ለማስፈታት ቅርንጫፍ ላይ ጥያቄዎች አቅርበናል ይሉናል እኛ ሄደን በምናናገር ሰዓት። እና በቅርንጫፍ ደግሞ ኮንትራክተሮቹ ራሳቸው አቅርቦ እንዲሰሩ አዲስ አሰራር ወርዷል በሚል ያለ ነገር አለ። ግን አንዳንድ አቅርቦቶች አሁን የብረትን ብንጠቅስ ከዚህ በፊት ውል የተወጣባቸው ጨረታ የወጣባቸው በመሆናቸው ምክንያት አሁን ኮንትራክተሩ አቅርቦ መስራት አልቻለም። እና ይህንን ነገር ቦታው ላይ ወርዶ ታዝቦ ግንባታው እንዲፋጠን ለማድረግ እስካሁን ምን ተሰራ፣ አሁንስ ምን ታስቧል የሚለው ነገር ቢገለጽ። የሚያነሷቸውም የክፍያ ጉዳይ በተመለከተ ክፍያ ብቻ ሳይሆን ክፍያ በአንድ ቀን በሁለት ቀን ውስጥ ተቋራጩ እየሰራ ያለ አማካሪው ክፍያ እየሰራ እያዘጋጀ በአንድ ቀን እስከ ሁለት ቀን ውስጥ ክፍያ አሁን ላቀድ ነው አዲሱ ቅድ ማለት ነው። በአንድ ቀን እስከ ሁለት ቀን ውስጥ ክፍያ እንዲያጠናቀቅ በየቅርንጫፉ እየዞርን አማካሪና ተቋራጭ እና የኛን ባለሙያዎች በመሰብሰብ ኦሪንት እያደረግን ነው። ደብዳቤ በዚህ መልኩ ሰጥተናቸዋል፣ አቅጣጫ ሰጥተናቸዋል ማለት ነው። ሁላችንም አሁን ከማዕከል ራሱ ወደ ቅርንጫፍ ወርደን እያገዝን ነው እና እሱን ለማድረግ አንድ የአቅም ችግር እንኳን ቢኖርበት ተቋራጩ ለተቋራጩ ማቴሪያል አስገብቶ ለዛ ላስገባው ማቴሪያል ኦንሳይት ፔመንት ይባላል እሱን በመክፈል ማገዝ፣ እንደዚሁም ደግሞ ከሶስትዮሽ ሌሎች ከሱ ጋር የሚሰሩለት ተቋማት ይኖራሉ እና ለሱም በሶስትዮሽ ውለታ ለእነሱ ልንከፍልላቸው እና ከክፍያቸው ጋር እንዲያያዝ በሚል አቅደናል ማለት ነው። እና በዚህ እቅድ መሰረት እንግዲህ እንደየ አፈጻጸሙ ጊዜ ቢፈጅም ፕራዮሪታይዝ አድርገን በሲሚንቶ የሚሰሩ አሉ፣ የማይሰሩ አሉ፣ ቶሎ ቶሎ የሚሰሩ ማለት ነው። እንደዚሁ ደግሞ በሳምንት የሚያልቁ አሉ፣ በ15 ቀን የሚያልቁ፣ በወር በሁለት ወር የሚያልቁ አሉ። እና በዚህ ደረጃ አሁን ሁለት ወር እያለ የምናቀዳቸው በጣም ልንጨረሳቸው የምንችላቸው መርጠን ነው እንጂ በአጠቃላይ ኢንጂነር ደሳለኝ ቅድም ያነሳቸው 125,000 ቤቶችን በዚህ ዓመት ለማጠናቀቅ ነው ማለት ነው ያቀድነው። የኛን ጥያቄ ምንድን ነው? ከዚህ በፊት በተደጋጋሚ ጥያቄዎቻችንን ከፕሮጀክት ከሳይቱ ጀምሮ እስከ ከንቲባው ጽህፈት ቤት ድረስ በደብዳቤ አስገብተናል፣ በጽሁፍም በምንም በቃልም በአካልም እና በተደጋጋሚ የዛሬ ሁለት ዓመት አካባቢ ልክ በጣም እንደደረሰን ሳይቱን አይተን ነበር። ሳይቱ ላይ የደረጃ ስራ የማርብል አልተሰራም፣ ሊሾ አልተሰራም፣ የሴራሚክ ስራዎች አልተሰሩም፣ ሳይት ወርክ አልተሰራም።
በዛ ጊዜ ውስጥ ያለው ነው። አሁን ያለው እንቅስቃሴ ደካማ ነው ያለው። ይሄ የማህበራት በተመለከተ ኤሌክትሪክ ሳኒታሪ የእንጨት ስራ የአልሙኒየም ስራ የአንድሪድ ስራዎች በነበሩበት ነው ያሉት። እንቅስቃሴያቸው በጣም ደካማ ነው። ምናልባት እዚህ ሌሎችም ስላሉ ደካማ ነው። እኛ ያለን ሳይት ፕሮጀክት ላይ ሳይሆን ደካማ ነው በጣም። ይሄ እንቅስቃሴው ለሁለት ዓመት ያን ያህል ለውጥ የታየበት አይደለም። አፋጣኝ ስራው ግን እንደ ባለሙያም ስለሆንኩ ስራው ከሶስት ወር ከአራት ወር አያንስ። ምናልባት ብዙ ጊዜ አቶ ደሳለኝ ጋር ሄደናል፣ ሌሎቹ ጋር የፋይናንስ ጥረት ነበር። በእርግጥ የፋይናንስ ጥረት ቶሎ አልተለቀቀም። የሲሚንቶም ችግር ነበር። የሲሚንቶም ችግር ግን ቤቶች ለማስተዳደር ከሚመለከተው አካል ጋር ተሯርጦ በወቅቱ መፈታት የሚችል ችግር ነው። ይሄ እንደ ምክንያት ተደርጎ ቆርቦ ለብዙ ጊዜ ተንጠልጥሎ የተቆየ ችግር ነው። ይሄ አልተፈታለ ነው። በሰፕላይ ኤንድ ፊክስ በኮንትራክተሩ የሚቀርቡ እቃዎች እየቀረቡ እያሉ ሁላችንም ባክ ወደ ኋላ አንድ አመት እንሂድ። ከአመት ከዛሬ አመት ጀምሮ አገራችን ምን ላይ ነው ያለችው? እናንተ አንድ ማብራና ማጥፊያ የቤታችሁን ሄዳችሁ ዛሬ ዋጋ ጠይቃችሁ ነገ ያንን እቃ ለመቀየር ስትሄዱ ምን ያህል ብር ጨምሮ እንደሚጠብቃችሁ በተራ ነገር ታያላችሁ። አገራችን አሁን ያለችበት አጣብቂኝ ውስጥ ነች። እኛም እየከሰርን ነው፣ ቶሎሬት እያደረግን ያለ ነው። በአርባ ብር የሚከፈለንን አይተም በመቶ ሀምሳ በመቶ ስልሳ እየገዛን እየሰራን ነው። ምክንያቱም ኢትዮጵያዊ ነን፣ ከሌላ ሀገር አይደለም የመጣ ነው። ስንጠቀም እንጠቀማለን፣ ስንከስር አብረን እንከስራለን። ቢያንስ መንግስት ክሬዲት ይዝልናል። ምንም ባያደርግ ደግሞ ሁላችንም በእምነታችን ፈጣሪ የሚባል ነገር አለን። ፈጣሪ መልካም ነገር ለሰራው መልካም ነገር ያጋጥመዋል። በዚህ ኮንሰፕት እያልን እስካሁን አለን እና በዚህ አንድ አመት ውስጥ ሰሞኑን እንኳን ብነግራችሁ የሳኒታሪ ቃል እንገዛ ሄደን ፍራንክሊ ስፒኪንግ ነው የምነግራችሁ 28 ብር የነበረ የፒፒአር አክሰሰሪ ዛሬ 120 ብር እየተባለ within 2 weeks በተለይ ሰፕላይ ኤንድ ፊክስ ከተወሰነ በኋላ ተቋራጩ መግዛት ከጀመረ በኋላ ወዲያውኑ ምንድን ነው የተገኘ የበጀት ችግር ለስድስት ወር ሰባት ወራት የበጀት ችግር ነበረ። ይሄ ኤክስተርናል ነገር ነው እና አመራሩ ፍላጎት ቢኖረው ማንም ሰው ያለበትን ችግር የእናንተን አይ እንደዚህ ከማየት የእናንተን ጥያቄ ከመቀበልኮ በአንድ ሌሊት ያንጨርሰው ቢወጣ ነው የሚቀለው። ይሄም የእናንተም ነው የምታደርጉት ጉዳይ ማለት ነው። ሲሚንቶ በሳፕላይ ኤንድ ፊክስ ስለሆነ እኛንን የምናቀርበው አሁን የሲሚንቶ ላይ ያሉ ሳቦታጆች ታውቁታላችሁ። ቤቶች ልማትም ከዛም በላይ ያሉ ሰዎች ሊፈቱት ያልተቻለ ችግር ነው። አገራችን ነግሬያችኋለሁ ቅድም በተለያዩ ማነቆች እየታነቀች ነው ያለችው። ኖርማሊ ሲሚንቶ ማአት ግንባታዎች በቆሙበት ሰዓት የሲሚንቶ እጥረት አለ ወይ? ሪሊ ይህን መንግስት ይፈትሸው። ሊሆን አይገባም። ለምን? ብዙ ግንባታዎች ቆመዋል። ብዙ ግንባታዎች እንደ አምናው እንደ ካቻምናው አይደለም። የግንባታ ሂደታችን ቀንሷል። ይሄ ባለበት ሲሚንቶ ሊቀንስ ሲገባው ከ240 ብር ዛሬ ገበያ ላይ 700 ብር እሱም የለም። ይሄ ምንድነው? ፋብሪካዎችን እየተሄደ ተገብቶ ሲታይ መንግስት የሚፈትሸው ነው። አይዘር ፖለቲካ ይሁን ኢኮኖሚካል ይሁን ብቻ ጀነራሊ አሻጥራል። ለዚህ አሁን ቤቶች ልማት ምንድን የተደረገልን ለእኛ ለየ18ቱም ቅርንጫፎች ፋብሪካዎቹ ድልድል ተደርጎ እና አሁን በሻሊ ሳይት ላይ በጥቅሉ አሁን በሻሊ ሳይትን ብቻ ተመልክቼ ያሉ ችግሮችን ሳብራራ እኛ በጥልቀት እናገራለን። ከሳይቱ ኮንትራክተሮች ጋር በጥልቀት በየጊዜው እየተገናኘን እንገመግማለን እና ስንገመግም ካገኘነው ውጤት አሁን በቅርብ ካለው ውጤት አንጻር አንድም 59 ብሎኮች አሉ። 59 ብሎኮች ውስጥ አንድም አልሙኒየም በር አልገባም። ጭራሽ አልሙኒየም ኢንተርፕራይዝ ካምፓኒ ጋር ውል የተፈረመ ራሱ የለም። ይሄ ምንም ያልተሰራ ነው። የሊፍትና የደረቅ ቆሻሻ ማስወገጃ ስራዎች ውል ራሱ የታሰረበት አይደለም። ይሄም ትልቅ ጉዳይ ነው። ከዛ ውጪ ደግሞ በከፊል እየተሰሩ የነበሩ ለምሳሌ የደረጃና የቴራስ መሸጋገሪያ ብረቶች የተወሰኑ ብሎኮች ተሰርተውላቸዋል፣ የተወሰኑ ብሎኮች አልተሰሩላቸውም። ይሄ ችግሩ ምንድን ነው? በህንፃው ግንባታ መዘግየት ምክንያት የብረት ኢንተርፕራይዙ የዋጋ ክለሳ በመጠየቁ ያንን የዋጋ ክለሳ እልባት ባለማግኘቱ እሱም ያንን ነገር መስጠት ስላቆመ የተፈጠረ ነው እና ይሄ ነገር እልባት ሊሰጠውና እዚሁ ምላሽ እንዲሰጠን እንፈልጋለን። ሌላው ከህንፃው በተጨማሪ ለምሳሌ የጋራ
ሌላው እንደዚሁ የአልሙኒየም ስራ ነው። አልሙኒየም ገጠማ ስራ እንደዚሁ አንዳንድ ቅሬታዎች ነበሩ። ቅሬታዎቹ ተፈተውለታል፣ ግን የግንባታውን ሂደት ይጠብቃል። እሱ ደግሞ ግንባታው ሲጠናቀቅ ነው የበርና የመስኮት ገጠማ የሚሰራው ማለት ነው። እንግዲህ እነዚህን ለመፍታት በተለይ አቅም የላቸውም ተብሎ የሚታሰቡ አንዳንድ ተቋራጮች ለማገዝ ያክል የቅድም ኢንጂነር ሙልጌታ ያለው የሊፍቱን በተመለከተ ከ9 ሚሊዮን በላይ ዶላር አስፈልገን ነበር የውጭ ምንዛሪ። እሱንም በጣም ምልልስ አድርገን ነው የተፈቀደልን። ምናልባት 2 ወር በፊት የተፈቀደን ኤልሲ የተከፈተልን ማለት ነው። እዚህ ላይ የኢትዮጵያ ብሔራዊ ባንክ እዚህ ላይም ከፍተኛ ትብብር አድርጎልናል። አሁን ያለውን አገሪቱ አገራችን ያለበትን ወቅታዊ ሁኔታ እያወቀ ለህዝቡ ሲባል ቅድሚያ ሰጥቶን ነው ከ9 ሚሊዮን በላይ ዶላር የፈቀደልን። ለዛ ነው ልኬቱ ተሰርቶ ወደ ምርት የተገባ ማለት ነው። አሁን ምርት እየተጠናቀቀ ነው። በአጭር ጊዜ ተጓጉዞ ወደ ሀገር ውስጥ ምገባበት የማጓጓዣ ከንግድ መርከብ ጋር እየተነጋገሩ ነው። እዛ እንደተመረተ ቅድሚያ ተሰጥቷቸው ሊፍቶቹ ተጓጉዞ ሀገር ውስጥ እንዲገቡ እስከዚህ ድረስ ክትትል እየተደረገ ነው ማለት ነው። ሌላው ስለዚህ ከዚህ በፊት ከ6 ወር በፊት ምናልባት ከአንድ ዓመት በፊት ወደ ቤታችሁ መግባት ነበረባችሁ፣ ትክክል መግባት ነበረባችሁ እናምናለን። ግን እነዚህ አሁን ያወራናቸው ምክንያቶች እንግዲህ አዲስ አበባ ውስጥ አብረን እንኖራለን፣ እናንተም ታውቃላችሁ። ለዚህ በዛ ልክ እንድትረዱን ለማለት ነው። የጋራ ኩነቶችን መፈጸሚያ የሚባሉ የጋራ ህንፃዎች አንድም በቃ ምንም አፈጻጸማቸው በጣም ደካማ ነው እና ለቤቶች ከምንሰጠው አስተያየት ውስጥ በአጠቃላይ እንደ ማጠቃለያ የምንፈልገው ምንድን ነው? እኛ በገመገም ነው አሁን እስካሁን በገመገም ነው ሁኔታ ከዛሬ 6 ወር ጀምሮ ባለው አፈጻጸም ቢያንስ 6 ወር ተጨማሪ ሊወስድብን ይችላል። ህንፃውን አሁን ቤቱ ሊያልቅ በዚህ ፕሮግረስ ከሄደ 6 ወር ሊፈጅ ይችላል፣ በደንብ ከተሰራ ማለት ነው። ስለዚህ አሁን ከቤቶች የምንፈልገው እኛ ቅድም እንትንም የለንም በዚህ ጊዜ ደርሳችኋልም የሚል ፕላንም የለም እስካሁን ከቤቶች። በጣም የዘገየ ሳይት ነው በሻሌ እና በምን ያህል ጊዜ እንደሚደርስ እዚሁ ቃል ገብታችሁልን ህዝብም ስለሚከተለው ኢሳት ቴሌቪዥንም እንደው እንደ ቃል ጉባኤም ተይዞ ቁርጥ ያለ ጊዜ እንዲሰጠን እንፈልጋለን። ከዚህ በፊት 3-4 ሁለት ወር 3 ወር 2 ወር እየተባለ ወደ 5 ቀጠሮች አልፈናል እና በጣም ሰልችቶናል። ይሄ ነገር እንደዚህ አይነት ውሳኔ እዚሁ መድረክ ላይ እንዲደረግልን እንፈልጋለን። ያ ካልተፈታ እኛም ሌላ እዚህ ምንም የምናደርገው ነገር የለም። የነዋሪው ችግር ተፈቶ እርካታ ካልመጣ ሰው ወደ ቤቱ ገብቶ ተጠቃሚ ካልሆነ በማጓተት የትኛው አካል ነው ተጠቃሚ መሆን የሚችለው? እንዳስተዳደር ተጠቃሚ እንደማይሆን በቃ በጣም ግልጽ ነገር ነው። ህዝቡም ተጠቃሚ አይሆን፣ ኮንትራክተር የትኛው አካል ነው ተጠቃሚ ሊሆን የሚችለው? ይህን ማስተካከል ግን የጋራ ጥረት ይፈልጋል፣ የተቀናጀ ጥረት ይፈልጋል። አሁን በጋራ ተባብረን ሰርተን ውጤት እንዲመጣ የምናደርግበት ጊዜ ላይ ነው ያለው። ይሄ ነገር ደግሞ መቀጠል ያለበት ነው የሚሆነው። ነዋሪውም በመሰረተ ልማት አቅራቢ መስሪያ ቤቶች፣ የቤቶች ልማትም እንደዚሁም ሌሎች ባለድርሻ አካላትም በጋራ ሆነን ሰርተን ለውጥ የምናመጣበት ውጤት የምናመጣበት ጊዜ ነው መሆን ያለበት። አሁን የተጀመረው ነገር ጥሩ ነው። የተጀመረው ነገር ውጤት እንዲያመጣ በጋራ መንቀሳቀስ አለብን። ይሄ ደግሞ ስርዓት ውስጥ እንዲገባ ሲስተም እንዲሆን በቀጣይም በጋራ መትጋት ይኖርብናል የሚል እምነት ነው ያለኝ። በርካታዎቹ እንደ አስተያየት የቀረቡትን እኛም በጋራ ወስደን የምናያቸው ይሆናል። ጥሩ ነገር ሰርተን ሁላችንም የሚያስደስት ነገር ለሁላችንም ወደ ጥሩ ደረጃ ሊያደርስ የሚችል ነገር ውስጥ እንደርሳለን የሚል እምነት ነው ያለኝ። እግዚአብሔር ይስጥልኝ። አመሰግናል። በሊፍት ላይም ያለው እስከ 18ኛ ፎቅ ድረስ የሚደርስ ህንፃዎች አሉ እና እዛ ጋር በጣም ከፍተኛ ችግር ያለባቸው ሰዎች የሚኖሩበት ሊሆን የሚችል ነው የሚሆነው እና ሊፍቱ ላይ ሊፍት ከሌለ እዛ አሁን የተሰራው ቤት ብንረከብስ የሚመጣው ችግር የምናስበው ነው እና ምናልባት ለተጫራጭ መሰጠቱንም እኛ እርግጠኞች አይደለንም እና እዛ ጋር ኮንትራክተሩ አብሮ ይሰራዋል ብለን የምንጠብቀው ነገር ነበር እና ተጫራቾች ያንን ሊፍት የሚያቀርብ አካል አላየንበትም እና እሱም ነገር ቢታሰብበትና ምናልባት እንትን ብንደረግ ማለት ነው እና ሁለተኛ ሊፍት ለእኛና ለተወሰኑት ቦታዎች በጣም ሁሉም ላይ ኦነስትሊ ስፒኪንግ ይሄን ያህል 7-10-18 እየተባለ ሁሉም ላይ ምንም የማያጠያይቅ ሊፍት ያስፈልጋል። 18 ብሎኮች 18
እንትል ባለበት ቦታ ላይ ደግሞ በጅጉ አንገብጋቢ ስለሆነ አብሮ መታሰብ መቻል አለበት። ሌላው የሊፍት ገጠማ ምክንያት ነው። ሊፍት በተለይ በ4060 ከአንድ አመት በፊት ነው ውለታ ያሰር ነው። በኤልሲ የውጭ ምንዛሪ እጥረት ምክንያት ኤክስፓየር አድርጎ ነበር ውለታው። አሁን ውለታው እንደገና አዲስ አድሰን የችግሩን ተፈቶ ኦሬዲ ምርት ላይ ነው ማለት ነው። ስለዚህ አሁን እንደነ የቀረው ወደ 338 ሊፍቶች ናቸው። እነሱ ኦሬዲ አሁን እያመረቱ እንደሆነ ምርቱን እየጨረሱ እንደሆነ ነው የምናውቀው ማለት ነው። የቤቶቹ ግንባታ ላይ የጋራ የምንጠቀማቸው አለ፣ ውስጥ ደግሞ እንደገና በግል የምንጠቀማቸው ነገሮች አሉ። በግልም ያልተሟሉ አሉ፣ በጋራም ደግሞ አገልግሎት የሚሰጡን ያልተሟሉ አሉ። ለመጥቀስ ያህል አብዛኞቹ እንደጠቀሱት የፈሳሽና ደረቅ ቆሻሻ ማስወገጃ ገና ነው። የበርና መስኮት ገጠማ ገና ነው። አልሙኒየም ገጠማ ገኛ እኛ ሳይት ላይ የለም። እብነበረድ የሚባል ይሄ ደረጃ ነገር ገና ነው፣ የለም፣ አልታሰበም። የውሃ ታንከር፣ የሊፍት ቅድም የጣራን አንስቻለሁ። እነኝን የመሳሰሉ ነገሮች ችግር ሆነውብን እያስጨነቁን ይገኛሉ። ይሄ ሞዳሊቲ ቀየርን፣ ተቋራጩ ራሱ ገዝቶ ይገንባ የሚለው ነገር ከ2010 ከ50% በታች የነበረው በእነዚህ ጊዜያት ነው። በተለያየ ችግር ውስጥ ባለበት ሰዓት ከ50% በታች የነበረው ነው ዛሬ አቺቭ ያደረግነው ማለት ነው። ይሄ ውሳኔ መወሰን በሰዓቱ ብዙ ተጽዕኖ ነበረው፣ ግን የወሰነው ባለው አሁን ባለው አመራር ነው ብለን እናስባለን በራሳችን ማለት ነው። ይሄ ነው እና ሌላው ምንድነው፣ እነዚህ ውሃ መብራት የሚባሉ ነገሮች አሁን ቀላል ነው የሚመስሉት፣ ሪሞት ኤሪያዎች ናቸው ያሉት እና እነዚህ ግንባታዎች ሪሞት ኤሪያ ውሃ ሲገነባ ውሃ የለም፣ መብራት የለም። በተለይ በሽታው ከመጣ በኋላ ደግሞ ፕራይቬታይዝ ተደርጎ ውሃዎች በተለያዩ ትምህርት ቤቶች፣ ሆስፒታሎች ሲሄዱ ነበረ። ከየቤታችን የጠፋው ውሃ መብራት ግንባታው ላይም ጠፍቷል ማለት ነው። እነዚህ ኮስቶች በሙሉ የራሳችን ኮስት ብሬክዳውን ሲደረግ የሀገር ኮስት ሆኖ ሲመጣ ወደ እናንተ እንደመጣ ነው ማለት ነው የምንረዳው እንጂ ይሄም ፔን ስባል መረዳት አይደለም። ሁለት አመት ያለውን ግንባታ እንቅስቃሴ በታዘብነው ሁኔታ ላይ የባለቤትነትና ግንባታውን የማስፈጸም ነገር ላይ የግዴለሽነት አይነት ነገሮች በቅርንጫፍ ቢሮም በኮንትራክተሮቹም ብሎም በዋናው ቢሮ በቤቶች ኮርፖሬሽን ላይ አይተናል። እና ይሄ ነገር እንዴት ነው ቢብራራልን የሚለው አሁን ቅድም ሁለት ሶስት ባለጉዳዮቼ ባለድለሞቻችን ካነሱልን አንዱ የቱሪስት ሳይት ነው። የቱሪስት ሳይትን እኔ እንደግል ብዙ ዋጋ የከፈልኩበት ሳይት ነው። ቢያንስ በሳምንት አንድ ቀን ይር አሁን ትላንትና ከትላንት ወዲያ መጪ ያለኝ ቅድም እንደተባለው 11 ህንጻ ነው ያለው ቱሪስት ሳይት ላይ። አራቱ በጥሩ ሁኔታ እየተጠናቀቀ ነው። ምናልባት በሁለት ወር ውስጥ ለነዋሪዎቹ እናስረክባለን ብለን ካቀድን ቤቶች ውስጥ አራቱ የቱሪስት ሳይቶች ከብሎክ 1 እስከ 4 ያሉት ይካተታሉ። ሌሎቹ ሶስቱን ህንጻ አንድ ተቋራጭ ጥሎ ነው የጠፋው። የውለታ ጉዳይ ነበረ። አንድን ውለታ ደግሞ ለማቋረጥ ሂደቶች አሉ። ነገ መጥቶ ከሶ ህንፃውን ሊያሳግድ ይችላል ውለታ እስካለ ድረስ። ስለዚህ እሱም በምን አግባብ ሄደን ተርሚኔት አድርገን ውለታውን አቋርጠን ለሌላ ማስተላለፍ የሚለው ነገር አንዱ ፈታኝ ጉዳይ ነበር። ሌሎቹ ቀሪ አራቱ ህንፃዎች ብሎክ 7 8 9 እና 10 አንድ ተቋራጭ ነበር የያዘው። በምንፈልገው ልክ አልሄድም። የአቅም ችግር ሊሆን ይችላል፣ ተጓተተብን። እሱንም በጣም ብዙ ምልልስ አድርገን መርዳት አሰብን። ከአቅማችን በላይ ሲሆን ወደ ማቋረጥ ሄድን። ወደ ፍርድ ቤት ክስ ሄደ። በልመና ነው ወደ ስምምነት እንድመጣ አደረግነው። እሱን ተቋራጭ ያሳግድብን ነበር አራቱንም ህንፃዎች በፍርድ ቤት። አሁን በልመና በስምምነት ለሌሎቹ አንዳንድ ህንፃ ተከፋፍለው እነዚያ አራቱም ህንፃዎች በሌሊትም ጭምር የሚሰሩ ናቸው። እኔ ባለፈው ከምሽት ላይ 2 ሰዓት ሲሄድ እየተሰራ ነው ምሽት፣ ማታም እሄዳለሁኝ። ለማየትም ቅርብም ስለሆነ ከከተማ ውጭም በጣም የራቀ ስላልሆነ ምሽት ላይም እሄዳለሁኝ። አንዳንዱ ተቋራጭ ምሽት ላይም ጭምር መስራት ጀምሯል። ስለዚህ አንዳንድ ጊዜ የምናነሳቸውን ቅሬታዎች ከራሳችን አንጻር ብቻ ስናይ አግባብም ስላልሆነ ሙሉ እይታን ስለሚያሳጣን በዛ ልክ ብናየው የምለውን ነገር ለማንሳት ነው። በቦሌ ቡልቡላ ሳይት ያሉ አብዛኞቹ ወደ 52 የሚጠጉ ህንፃዎች አሉ። ከ52 ህንፃዎች ውስጥ አብዛኞቹ
ግንባታቸው የቆመ ልስን የሌላቸው ልስን በአግባቡ ያልተለሰነላቸው እዚህ ያላችሁ የመሰረተ ልማት አቅራቢ መስሪያ ቤቶች መሰረተ ልማት እናቅርብላችሁ ብትመጡ የምትቸገሩባቸው ህንጻዎች ጣራ ያለበሱ የውሃ ፍሳሽ መስመር ከጣሪያ እስከ መሰረቱ ድረስ እጅግ አስቸጋሪ የሆኑ ህንጻዎች ያሉበት ሳይት ነው። እዛ ላይ መጣችሁ የቴሌ አቅርቦት ወይም ደግሞ የመብራት አቅርቦት እናቅርብ ብትሉ በጣም አስቸጋሪ ነው የሚሆነው። ስለዚህ ቀጥታ ጥያቄ የሚሆነው ለአዲስ አበባ ቤቶች ልማት ቢሮ ነው የሚሆነው ማለት ነው። ስለዚህ እንደነዚህ አይነት ህንጻዎችን ተከታትሎ የማስፈጸሙ ጉዳይ ይታሰብበት። እዚህ አሁን የምናነሳው የ16 የ17 ሰዎች ጥያቄ አይደለም፣ የ18000 በላይ ህዝብ ጥያቄ፣ ምናልባትም ሰፋ ሲል የቤት እድለኞች ቤት እንፈልጋለን የሚል የአዲስ አበባ የከተማው ነዋሪዎች ጥያቄ ነው። እንደዛ አድርጋችሁ እዩልን። ጥያቄዎቻችን በደብዳቤ በአካል እስኪታክተን ድረስ ሄደናል። ሚዲያዎች ሽፋን እንዲያገኙ ጥረት አድርገናል። እኛ የምንፈልገው መሬት የነካ ዛሬ ጨርሰ ከዚህ ውይይት በኋላ የምንፈልገው ቢሮችሁ ስትገቡ በተጨባጭ መሬት ወርዳችሁ እንድትሰሩልን ነው የምንፈልገው። እዚህ ጋር ቃል መግባትና ያለ መግባት ብቻ እንዳልሆነ ታሳቢ ይደረግልን። ለአሁን ለሚነሱ ጥያቄዎች በሙሉ አሁን ከቤቶች ልማት ኃላፊዎች ጋር ላስት ዊክም ቅዳሜ ዕለትም ስብሰባ አድርገናል። በእነዚህ ጉዳዮች ላይ በቃ ሪስክ ወስዳችሁ ስሩ፣ እኛም ሪቫይዝ መደረግ የሚችለው ድረስ ሪቫይዝ እናድርግ። የማታ ሽፍት ቅዳሜ እሁድ ብሎ ነገር የለም፣ ናይት ሽፍት አሬንጅ አድርጉ ተብሏል። አሁን ናይት ሽፍት አሬንጅ ለማድረግ አንዳንድ ኮንትራክተሮች ገብተዋል። አንዳንድ ኮንትራክተሮች ደግሞ ምንድን ነው የኢንፍራስትራክቸር መብራት ዝም ብለን ሰራተኛ ማታ ብናስገባ ትልልቅ ፎቆች ናቸው፣ መውደቅ ሊኖር ይችላል። አራውንድ ዘ ቢልዲንግ 1-2-3 ባውዛዎች መኖር አለባቸው። ከሊፍቱ ጋር የተያዙ ነገሮች፣ እቃ የምናወጣበት ነገሮች ሴፍ መሆን አለባቸው። እሱን በዚህ 2-3 ቀን ውስጥ እንዲያልቁ ተደርጎ ሁሉም አሁን ስለ ቱሪስትና ስለ ቡልቡላ ነው የምናገረው፣ ከዛ ደግሞ ወደ ሌሎቹ መሄድ እንችላለን። ስለዚህ ቱሪስትና ቡልቡላ ላይ ናይት ሽፍት ከተቻለ በዚህ ዊክ ይጀምራል፣ ካልተቻለ በሚቀጥለው ሳምንት እንደሚገባ ነው ማረጋግጥላችሁ። ናይት ሽፍት በኮንትራክተሩ በኩል ዝግጅት ተደርጓል። የኮንትራክተር ኮሚቴ ሰብሳቢ ነኝ፣ ተነጋግረናል። ውል ከተዋዋለ በኋላ እናንተ ቤት ሸጣችሁልናል። ቤት ከሸጣችሁልን በኋላ የምታደርጉት ማንኛውም እርምጃ በሙሉ እኛን ይመለከታል። ይሄን ስታደርጉ 5 ቢሊዮን ብር ተበደርንና ለማጠናቀቂያ ብቻ አሁን ውስደናል የመጨረሻ ክፍያ ብላችሁ ነበረ ኢንተርቪው በምሰጡበት ጊዜ። ምንም ያየነው ነገር የለም። ግንባታው ባለበት ደረጃ ነው የቆመው። ክቡር ከንቲባም ሲናገሩ አቅጣጫ ተቀመጠ የሚል ተርም ነው የተጠቀሙት እንጂ አቅጣጫ ተቀመጠ ምን አይነት ነገር እንደሆነ ለእኔም ግልጽ አይደለም። አቅጣጫ ተቀመጠ ማስገደጃ ነው ኮንትራክተሮቹን 24 ሰዓት እንዲሰሩ? እሳቸው በተናገሩ በንጋታው ምክትል ከንቲባ አቶ ጃንጥራር በሚናገሩበት ጊዜ ምናሉ 18 ሰዓት አሉ። የትኛውን ነው እኛ የምናምነው? በ24 ሰዓት ይሰራል 18 ሰዓት ይሰራል ወይስ ደግሞ በአይናችን የምናየውን ስራ ላይ የቆመ ግንባታው የቆመ ህንፃን ነው የምናምነው? ስለዚህ እባካችሁ የእኛ ችግር ይሰማችሁ። በጣም ከፍተኛ ችግር ላይ ነው ያለ ነው። 18000 ሰው አንድ ዓመት እንኳን ሰርታችሁ ወጣው ከወጣ በኋላ አንድ ዓመቱን የግንባታ ማጠናቀቂያ ጊዜ ብለን እናስቦና የተቀረውን አንድ ዓመት ባለማስረከባችሁ 18000 ሰው ከአንድ ቢሊየን ብር በላይ ለውጭ ተዳርጓል። በ5000 ብር አስበን ማለት ነው የቤት ኪራይን አሁን ባለው የአዲስ አበባ ዋጋ። ይሄ በምን ለማን ነው የጠቀመው? የሚከራይ ሰው አይጠፋም። እኔ ቤቴን ብለቅ የሚከራይ ሌላ ሰው አይጠፋም። አንድ ቢሊዮን ግን ገበያው ላይ ኢንጀክት አልተደረገ፣ ስራ አልተሰራበት፣ ቢዝነሶች አልታስፉበት። ምንድን ነው የምትጠቀሙት? እስቲ ይህን በተመለከተ ሰፊ ማብራሪያ ጠብቃለኝ። እንግዲህ እጃችን ላይ ያሉት ቤቶች ከ2006 ጀምሮ እስከ 2008 አካባቢ የተጀመሩ ፕሮጀክቶች ናቸው እና አብዛኞቹ ከግራውንድ ፕላስ 4 እስከ 7 እና 18 ስለሆነ ማለት ነው ከአንድ ዓመት እስከ ሁለት ዓመት የግንባታ ጊዜ ወይም የኮምፕሌሽን ፔሪድ የነበራቸው ናቸው ማለት ነው እነዚህ ፕሮጀክቶች። ስለዚህ እነዚህ ስናያቸው እንግዲህ ምንድን ነው አብዛኞቹ በ2010 አካባቢ መጠናቀቅ የነበረባቸው ናቸው እንደማለት ነው። ስለዚህ ስናያቸው አሁን ያነሳቸዋቸው አንዳንድ ነገሮች ለምሳሌ ከአመራር ውስንነት ጋር ያነሳቸዋቸው ነገሮች ስታይ አሁን ያሉ አመራሮች የዛኔ ያልነበሩ ናቸው። ከዛ በኋላም ብዙ አመራሮች ገብተው ወጥተዋል።
አሁን ያለው አመራር ችግር ካለበት በፊቱ አመራር በሰዓቱ ማጠናቀቅ የሚችለው ነገር ነበር ማለት ነው። አሁን ምን እናነሳቸው ለምሳሌ የሲሚንቶ ችግር የብየት ችግር ምን እላቸው ችግሮች የዛን ያልነበሩ ችግሮች ናቸው በሰዓቱ ማለት ነው። ስለዚህ አሁን በአጠቃላይ እንደ ሀገር ደረጃ ምን ናቸው ችግሮች እንኳን ይዛኔ ያልነበሩ ናቸው ማለት ነው። በአጠቃላይ ግን ለምን እንደዚህ ሆነ ስን ብለን ስናይ አባይን ስላነሳችሁ እናንተ ከአባይ ጋር ተያይዞ የነበረው ችግሮች በሙሉ ከቤቶች ጋርም የራሱ ተጽዕኖ እንደነበረው እንድታቁ ነው ማለት ነው። ምንድነው እነዚህ ነገሮች ስናገር በነገራችን ላይ ልክ እናንተ ችግሮቻችሁን ስትነግሩን እንድንረዳችሁ እንደምትፈልጉት ሁሉ እኛም ደግሞ የነገር ስንናገር እንድትረዱን እንፈልጋለን ማለት ነው። ስለዚህ ከዛም ሲመጣ ከዚህ ኢኩቪለንት የሆነ ምላሽና ምን ተጠብቀው ነገር ስፔት ምን አረጋው ነገር እንዳለ እንድትረዱ ነው። እንደ ቤቶች በነገራችን ላይ ኦብጀክቲቭዎች እንደ መንግስት አሁን የራሱ ኦብጀክቲቭ አለው። ኦብጀክቲቭው ምንድነው ቤት አቬለብል ማድረግ አንዱ ነው። ሌላኛው ደግሞ ምንድነው ይሄን ለማድረግ አሁን ወደ 2200 ምናምን ህንጻዎች ናቸው የተገነባ የነበሩ በአጠቃላይ ማለት ነው። ከሌሎች ፕሮጀክቶች ጋር ኮምፔር እንድታደርጉ ነው ይሄንን። ይሄ የሚሰራው በአንድ ተቋም ነው ይሄ የሚሰራው። ስለዚህ ይሄ ተቋም አዲስ አበባ ቤቶች ልማት ኮርፖሬሽን በ13 ቅርንጫፎች እና በ39 ሳይቶች ኦልሞስት በየሳይቱ ስናያቸው ከትንሽ የኛ ሀገር ስሞል ታውንስ ጀምሮ እስከ ድሬዳዋ የሚያካክሉ ከተሞችን እንደመገንባት ነው የሚቆጠረው። አንድ ሳይት ላይ 5000 ሳይት ያለበት አለ፣ 51000 ሳይት ያለበት ሰው ነዋሪ የሚገባበት አለ። ሶ አንድ ፕሮጀክት ከሜጋ ፕሮጀክት ጋር ኮምፔር የማይደረግ ፕሮጀክት ነው እየተገነባ ያለው ማለት ነው። ስለዚህ ከተሞችን እንደመቆርቆር እንደሆነ መረዳት ያስፈልጋል። ሀገራችሁም ነው የራሳችሁ ታሪክም ነው ስለሚሆን ማለት ነው። ሶ በዚህ ልክ መግባባትና እናንተ ልትወስዱ ይገባል። ሌላኛው ምንድነው ታርጌቱ ኦብጀክቲቭ የመንግስት እንግዲህ የስራ ድል መፈጠራ ነው። የስራ ድል መፈጠራ አንዱ ችግር ስለሆነ ልክ ሰው ቤት እንደሌለው ሁሉ ስራ የሌለው አለና ያ የጆብ ኦፖርቹኒቲ ለመፍጠር ወደ 910 ተቋራጮች የተሳተፉበት ከ4000 በላይ ማህበራት የተሳተፉበት በአጠቃላይ በወር እስከ 100000 ሰራተኛ የሚንቀሳቀስበት የነበረ በአንድ ቀን ውስጥ የሚንቀሳቀስበት የነበረ ፕሮጀክት ነው ማለት ነው። ስለዚህ በአንድ መልኩ ዲሌ በተለያየ ምክንያት ዲሌ ሆኖ አቺቭ አላደረገ መንግስት ቢባልም ደግሞ በእነዚህ ኬዞች ደግሞ መንግስት አቺቭ አድርጓል ተብሎ ይታመናል በእኛ ማለት ነው። ሌላው ምንድነው የካፓሲቲ ቢልዲንግ አሁን አገር በቀል ተቋራጮች አቅም እንዲያዳብሩ በሚል አንዱ ኦብጀክቲቭ ነውና ተቋራጭ ብትሆኑ ያንን ታመሰግናላችሁ። አሁን ያው የእናንተ ኦብጀክቲቭ አንዱ ቤት ማግኘት በመሆኑ ነው እንጂ ማለት ነው። እንደ ተቋራጭ ደግሞ ከደረጃ 6 ከደረጃ 7 ተነስቶ 900 የሚደርሱ ተቋራጮች ደረጃ 3 ደረጃ 2 ይደረሱ ስላሉ ያ የካፓሲቲ ቢልዲንግ እዚህ ውስጥ እንግዲህ ምንድነው እነዚህ ውስጥ ምን ኮምፕሮማይዝ መድረግ እንደሚችል ይገባቸዋል ማለት ነው። አሁን ካፓሲቲ ቢልዲንግ አቅም የላቸው ተቋራጮች ነበሩ መጀመሪያ። እነሱ ገብተው አቅም እያዳበሩ እየሄዱ በሚውሉበት ሰዓት በአንድ ቢልዲንግ ላይ በነገራችን ላይ የሚሳተፉ ተቋራጭ ዋናው ገንቢ ይሳተፋል፣ ሳኒታሪ የሚሰራ ሰው ይሳተፋል፣ ኤሌክትሪክ የሚሰራ ሰው ይሳተፋል፣ ብሎኬት የሚያመርት ፕሪካስት የሚያመርት ሰው ይሳተፋል። እነዚህ ሁሉ በአንድ ብሎክ ላይ በአንድ ህንፃ ላይ የሚሳተፉ ስቴክሆልደሮች ናቸው። እነዚህ ማኔጅ ማድረግ ሰው ዲፊካልት እና እንደ ሌሎች ከሜጋ ፕሮጀክት ጋር ምንም የማይገናኝ እንደሆነ ልትረዱ ይገባል። እና ለምንድን ነው እንደዚህ ዲሌ ያደረገው? የተወሰነ ያክል ለማለት ያክል አንድ 2006 ዓመተ ምህረት ተጀመረ ተብሎ አናውንስ ቢደረግም በመሬት ክሊር አለመደረግ ምክንያት መሬቱ ላይ የተለያየ ችግሮች አሉና የገባኝ ጥያቄ ያሉባት እስከዛ ድረስ እንኳን ያልተፈቱ የመሬት ችግር ነበር ማለት ነው። የራሱ አስተዋጽኦ ነበረው፣ እሱ በወራት የሚቆጠር የራሱ አስተዋጽኦ ነበረው። ሌላ ቅድም ያልኩት የካፓሲቲ ቢልዲንጉ የራሱ ቫልዩ አለው ማለት ነው፣ የራሱ ጊዜ ያለው እና ለምሳሌ አሁን ይሄ ቫልዩ አለው። በነገራችን ላይ አሁን በሪል ስቴት የሚሸጡ ቤቶች ከ20ሺ በአንድ ካሬ እስከ 20ሺ ከዛ በላይ ነው ሽያጭ የሚካሄደው። በዚህ ውስጥ ግን መንግስት ሰብሲዳይዝ ያደረገው ለምንድን ነው ሰብሲዳይዝ ያደረገው? እነዚህም በራስ አቅም ተቋራጮችን የማብቃት እን ቫልዩን ለማግኘት ሰብሲዳይዝ ያደረገው ነው ማለት ነው። ስለዚህ ቤት መስጠት ብቻ ኦብጀክቲቭ እንዳልሆነ እንትን እንድትሉ ነው። ሌላ የሞዳሊቲ ችግር ነበር። በነዛ 2010 ድረስ የነበረ ያልተፈታ አንዱ ሞዳሊቲ ማለት ክላይንት ብቻ ወደ ቅድም አንድ ጓደኛ ከዚህ ሲያቀርብ ነበር ወንድሜ፣ ወደ 500 በላይ አይተሞች በክላይንት በአንድ ተቋም ለ900 ምናምን ተቋራጮች ሲያቀርብ ነበር። ምን ያህል ከባድ እንደሆነ ማወቅ ይገባል ማለት ነው። በሰዓቱ የራሱ አላማ ቢኖረውም ግን በኋላ ላይ ግን ራሱ ተጽዕኖ ነበረው ማለት ነው። ሌላው ያለመቀናጀት ችግር ነው። እንግዲህ ያለመቀናጀት ችግር ይሄ ራሱን የቻለ ትልቅ ችግር ነው እና የሲስተምም በዚህ ጋር አብሮ ሊጠቃለል ይችላል። ስትራክቸሩ የቆመን ቤት
ፊኒሺንግ ጨርሶ የማስረከብ ችግር ምን እንደሆነ ይሄ በግልጽ ማብራሪያ ቢሰጥበት ደስ ይለኛል። ስለዚህ በጀት ውልክ ካለቀ በኋላ ደግሞ በጀት ጨረስን ስል የሲሚንቶ ጥረት መጣ። በግል ጉዳይ ተናንሽ ስራዎችን የምሰሩ ወይ ሲሚንቶ ጥረት አላጋጠማችሁም? ወጣችሁ ለምሳሌ አሁን 7800 አለውንም ሲሚንቶ ይሄ ነገር የሁሉም ችግር ሆናል ማለት ነው። ልክ ይሄ እንግዲህ 900 ምናምን ተቋራጭ ሰፕላይ ኤንድ ፊክስ ከተወሰነለት በኋላ ለግዢ ወደ ማርኬት ሲወጣ ማርኬት ላይ ያለው ተጽዕኖ ከባድ ነው። ይሄ እንግዲህ ገበያ ቢዝነስ ላይ የምሰሩ ሰዎች ይትረዱታላችሁ ብለን እናስባለን ማለት ነው። ስለዚህ እነዚህ ደግሞ በተለይ ሰዓቱ በምን ጊዜ ነው ያለው ነው የሚለው ነገር በመረዳት በተለይ ከወጪ የሚመጡ ለሲሚንቶ ሮ ማቴሪያል ኢንፑት የሆኑ እቃዎች፣ ሌሎች እቃዎች እንደዚሁ ቀሪ የሆኑ ሳኒታሪ ኤሌክትሪካል ማቴሪያሎች ላይ ከፍተኛ ዋጋ ጭማሪ ያለ ማለት ነው። ይሄ ነው። ሌላ ምንድን ነው ከፕሮጀክት ከሜጋ ፕሮጀክቶች ጋር በነገራችን ላይ አሁን ሜጋ ፕሮጀክቶችን ብጠይቁ አሁን እኛ የምናነሳቸውን ችግሮች አያነሱም። ለምሳሌ የሲሚንቶ ችግር አያነሱም፣ ቀጥታ ሊገባ ይችላል ማለት ነው። ቤቶች ግን አንደኛ በጣም ሰፊ ፕሮጀክት ነው። በጣም ብዙ ስቴክሆልደር ነው ያለበት። ማህበራቱ ወደ 4500 የሚሆን ማህበራት ይሳተፋሉ። ያ ሁሉ ሲሚንቶ ይጠይቃል። ስለዚህ እሱን ደግሞ ማሟላት ስለከበደ ነው ማለት ለዚህ የደረሰው። አሁን በወጣው መርሃ ግብር መሰረት የእኛ ሳይት ርክክብ የጀመረ ነው እና ርክክብ መጀመሩ ይታወቃል። አሁን በጣም እኔ ችግር የሆነብኝ በሳይቱ ላይ ያለው ነገር ስሰራ የውሃ መፍሰሻ የውሃ ፍሳሽ ወይም የውሃ መስመሮች ሲዘረጉ የውሃ የሚስበው አለ። ብዙ ጊዜ ቤቶች ላይ ሲገጠም መሀል ላይ ያለችው ትርፍን የሚንጠባጠቡ ውሃዎች ቢኖሩ ወደ ውስጥ የሚያስገባ በአጠቃላይ ማለት ይቻላል ማንኛውም ቤት የዘነት ነገር አልተሰራለት። ሌላው ደግሞ ትልቁ ችግር ይሄ የፍሳሽ ማስወገጃ ላይ ውስጥ ነበረ መሆን የነበረበት ከመሬት 10 ሳንቲም ወር ላይ ከፍ ብሎ ነው። ይሄ ደግሞ ለፍሳሹ ለህንፃው ደህንነት በጣም ስለሚያሰጋው ይሄ ነገርን ትከታተላላችሁ ወይ? ሌላው ደግሞ ምንድነው ከፍሳሽ ማስወገጃው ጋርና ከዚህ ያለው ነገር ጠጠር፣ አሸዋ፣ ሲሚንቶ በምን ሀል ሬሾ እንደሚዋሃድ ይታወቃል በግንባታ አሰራር። እኔ በአብዛኛው ጊዜ ሳይት ለሄጂ በማይበሳት ከ50% በላይ አሸዋው አፈር ነው። ጥራቱን በተመለከተ ማለት ነው። የሚጨምሩ ሲሚንቶ ሴራሚኩ ተለጥፎ በጥፍር በቀላሉ ይነሳል። ወደው ለጥፈው ተይደው እኛ በአጋጣሚ ገብተን ብናይበሳት በጥፍር በቀላሉ ይነሳል። ያ ማለት ምን ማለት ነው? ሲሚንቶ የሚባል ነገር የለውም ማለት ነው። ስለዚህ ስለሚያነሱት ስለማይጠቀሙበት በሚል እንትር የሚሰራው ስራ በጣም ትክክል አይደለም። ይሄ ነው። ሌላው ደግሞ ከባድ ነው ትልቁ ችግር ጣራቸው እንዳለ የተሰነጠቀና የተቀደደ ነው። ስለዚህ ይሄ የተቀደደን ጣራ ቀይሩ ብለን ቅርንጫፍ ጽህፈት ቤቱን በተደጋጋሚ ያናግረናል። ግን ያደረጉት እሺ 3 ቀን 2 ቀን የሚፈጅ ነው። ምንም የተደረገ ነገር የለም። ተረከቡትና ቃል እንገባላችኋለን በሂደት እናስተካክላለን ነው። መቼ እንዴት ምንም የሚታወቅ ነገር የለም። ስለዚህ ዛሬ ጀምሯል ርክክቡ ሳይቱ ላይ እና ይሄ ከባዱ ችግር ነው። ሳይቱ አጠቃላይ ማልቻል 38ቱን ቢልዲንጎች ሴራሚክ የውሃ መስሻ ድሬኔጃቸው በጣም ትክክል አይደለም። ሌላ ተታ ፌሮጋ ኮንክሪት የተሞላበት ራሱ በእጅ ሲነካ ይንኮሻኮሻል። በቃ ምንም ጥንካሬ የለውም። እና ነገር ግን ማለት እንደ ቤት ፍላጎት ማለት ነው። እኔ ሲደርሰኝ ከሁለት ቀን በኋላ ነው ቤቱን ላይ ያሄድኩት ሳይቱ ላይ ማለት ነው። ግን አሁን ላይ የሚጄ ዛሬ የጄ ባየው አንድ አይነት ነው አፈጻጸሙ ማለት ነው። ማለት እናንተ ኃላፊዎች መድረክ ላይ ቀርባችሁ ብዙውን ጊዜ ስትናገሩ እኔ አሁን 2 ዓመት ሙሉ ሳዳምጥ ምንድን ነው በሰላሳ ጥቅምት 30 ይሰጣል የካቲት 30 ይሰጣል እያላችሁ አሁን ላይ ደርሰናል። ከዚህ በኋላ ሳሁን 2 ወር ተብሏል። እኔ በጣም ነው የሚገርመኝ። 2 ወር ስትሉ ጥራቱ ላይስ ምን ያህል ብሎኩ ላይ ሄዳችሁ ምን ያህል ገምግማችሁታል? እንደኛ ሳይት ስሪ ቆርቆሮ አጠቃላይ ሁሉም ያፈሳል። 2 ዓመት ሙሉ 2 ክረምት ተፈራርቆበታል ማለት ነው። 2 ዓመት ሙሉ ሲፈስበት ቤቱ ክራክ እያደረገ ነው፣ እየተሰናጣጠቀ ነው። ሴራሚኮች የተለጠፉ ሴራሚኮች እየወደቁ ናቸው። ላይ መጨረሻ ፎቅ ላይ ወጥተን ስናያቸው በጣም ቤቱ እንትን ክራክ እያደረገ ነው። ቀለሙ ስቲል ፌድ እያደረገ ነው ላልኖርንበት ቤት። ስለዚህ አሁን የ2 ወር እቅድ ወጥቷል ተብሎ ለእኔ እንጃ። እኔ እንዲሁም ይሳት በዚህ አጋጣሚ እችኛዋን ግንኙነት ሪከርድ ቢያደርገው እኛንም ተወካዮቻችንን የደረሱን ሰዎች መታችሁ ከምታነጋግሩ ኃላፊዎቹ የተናገሩትን ሪከርድ አድርጋችሁ ከዛ በኋላ ሳይቱ ላይ ሄዳችሁ ብታዩ
እነታውን ታገኙታላችሁ። ሌላው ቤቶች ሲሰሩ ሪስቴት ላይ የማይተናል ሌሎች ላይ የማይተናል ከዚህ በፊትም ቢሮ ስመጣ አረንጓዴ ነገር ያስፈልጋል ወይም እንተነፍሰው አየር ከግንቡ ላይ የሚመጣው ምንም አይነት ዛፍ የለው አብሮ ቢያንስ መብቀል መቻል ነበርበት። ግን ከዚህ በፊት ቢሮ መጥቼ የቢሮ ኃላፊው ሳናገር እንደዚህ አይነት ሐሳብ አስበናና ቀም ነው ተባልኩት። ግን መታሰብ ነበርበት። እኔ ምኖሮ ቤቴ ላይ ነው እንጂ እንጦጦርልም ሄጄ ምኖሮ። ስለዚህ ዛ ላይ ኢንቨስት ይተደረገ እኔ ቤት ላይ መተከል ነበርበት። ዛፎች፣ አረንጓዴ ነገሮች፣ ግሪን ኤሪያዎች መስተካከል ነበርባቸው። እነዚህ ሐሳቦችን ወደፊት ቢያዩ ቤቱ ቢያስባለው። አሁን እናንተ የምታስቀምጡት እና ያስቀምጣችሁት ፕላን አለ በዚህ ቀን ይደርሳችኋል እናንገባለን ከተባለ በኋላ መኖሩን አስበነዋል ወይ? ቤቱ ሲሰራ ሰዎች ኖርበታል ተብሎ ነው ግሪን ኤሪያ አው ያስፈልጋል። እኔ ከዛ በጣም የቸገ ያየሁት ነገር ደግሞ በተለይ አሁን እንኳን በመኖርባቸው የ28 ቤቶች እና ሌሎች ቦታዎች ላይ ኮሚናሎች ለተለያየ የሚባሉ አሉ። እነዚህ 40-60ዎች የላቸውም ስንጠይቃቸውም አላስተብንበትም ነው። እንደው ሞት ማይቀር ነው አንድ ህይወት ተንተል ነው እና 18 ብሎክ ባለበት ላይ በጣም ለብዙ ለንግድ ቤቶች ለተለያየ ነገሮች ተብሎ የተቀመጡ ክላሶች አሉ። መከራ ሲያጋጥም ደስታ ሲያጋጥም ተብሎ የሚቀመጡ ነገሮች መኖር የለባቸውም ወይ? ጥራት ላይም ያው የሚሰራው ኮንትራክተር ተጠያቂነት አለው ያን የሚከታተለው አማካሪም ተጠያቂነት አለው ሱፐርቫይዘሩም እንደዚሁ ተጠያቂነት ያለባቸው ናቸው የሚሆኑት በግንባታው ሂደት ላይ ማለት ነውና ጥራቱን የተጠበቀ መሆኑን ማረጋገጥ የኛ ማላፊነት ነው። በተጠያቂነት ኮንትራክተሩም ሱፐርቫይዘሩም ሐላፊነት የሚወስዱበት መሆኑ በደንብ ሊታይ ይገባል። ተልቁ ሌላው ችግር ደግሞ እኛ ይሄ ተቀጠሩት ቤቱን የሚሰሩ ሰዎች በምን ምክንያት እንዴት በደረጉ እና ተቀጠሩ ማወቅን ፈልጋለን። ምክንያቱም በተመሐሳይ ዘመዴ ነው እሱ ዘመዴ ነው ሲባባሉ ነው እንሰማው እና በደም ቢዞት ኮንትራክተሩን سنጠይቀው አንድ ሰው ነው እናገኘው ብሎኩ ላይ አንድ ሰው ከሰኞም እስከ አርብ ሄደን ቀዳሜም ሄደን እሁድም ሄደን አንድ ሰው ወይ ሁለት ሰው ነው በቃ የሚሰራው። ለምንድን ነው በደም በማሰሩት ብለን سنጠይቅ መልስ የሚሰጠን ሰው የለም። ስለዚህ ቅርንጫፍ ጽፈት ቤቱን በደም ለምን አትከታተልን ብለን سنጠይቀው መልስ የለውም። ይሄ ትልቁና ከባዱ ችግር ነው የሆነበት። ስቴብል የሆነ ሌበር ፎርስ በየጊዜው በተለያየው ይሄ አንስቴቢሊቲ በነበረው ጊዜም እንደዚሁ ሰራተኛም ቋሚ ሰራተኛ አይደለም ዛሬ የተገኘው ሰራተኛ ነገ አይገኝም ማለት ነው። እቺን መጥፎና አስቸጋሪ ጊዜ በጋራ ተሻግረን እናንተም ለምትፈልጉት እኛም ወደ ቀጣይ ሌላ 11 እንደድ ኮምፕሌን ከመደራረብ ንቀራረብና እንስራ መፍቴና መጣለ። ከዛ ወደ ሳይታችን ገባ ስንል አንዳንዶቹ ጣራቸው እንኳን እኮ እንደው ለወዳጅ ለጥላት እዛ አካባቢ ደርሶኛል ብሎ የዛሬ 2 አመትም የደረሰው ሰው እንዲህ ሲል አሁንም የሚያዩ ዛሬም የሚያዩ ማነው ባለፈውም የሚያዩ ተመሳሳይ ነገር ነው። ይሄን ስል ኢኳል ፐርፎርማንስ ተመሳሳይነት አፈጻጸም አለ ይያልኩ አይደለም። በተለይ አቶ ደጀን ያዛቸው የታችኞቹ 4 ፕሮጀክት 4 ብሎኮች የሚባሉት በጣም በጅጉ ጥሩ ናቸው። በመሰረተ ሐሳብ ደረጃ አቶ ደጀኔን ስለማቀው እንደውም ቤቶች ጋር ባለው በተለያየ መጓተት የሱንም ፐርፎርማንስ በጣም ቀንሶበታል ማለት ይችላል። ምክንያቱም በሌሎች ነገሮች ስለምንተዋወቅና ወጥነት ያለው ቢሆን ጥሩ ነው። ከዚህ ጋር አያይዘን ከሰሞኑ ከተወሰነ ጊዜ በፊት ኗሪዎች ሄ ባለድለኞች ሲቸግረን በቃ ባለበትም ስታተስ ቢሆን ይሰጠን የሚል ጥያቄ ቀርቦ ነበር መሰለኝ። እሱን እንደ ስትራቴጂ ተወስዶ ቦሌ ቡልቡላ አንድ ስብሰባ ተከናውኖ ነበር እና እዛ ስብሰባ ላይ የተወሰኑ ሳይቶች ላይክ ናስኮ የተለያዩ ለመቀባበል ውል እንደተገባ አይተናል። የኛ ሳይት እና ሌሎች ተመሳሳይ አንድ ሁለት ሳይቶች እዛም ውስጥ የለንበት። ያ እዛ ውስጥ አለመኖራችን ሌላ ጥያቄ ኢኩዌሽን እንድናደርግም ያስቸገረን ነው። ያንንም እድል ቢያንስ ማገኘት አለበት። ምክንያቱም ከቱሪስት ሳይት ከ11 ብሎኮች የተለያየ ፐርፎርማንስ ነው ያላቸው። ለምሳሌ 4 ብሎኮች እንኳን የተሻሉት ወንድሞቻችንና አህቶቻችን እኛ በችግር እኩል መሆን አንፈልግም። እዛች ብሎኮች እንኳን ላይ እየደረሳቸው እንደ ሌሎቹ ድሉ አገኝተው የሚያደርጓቸውን ነገሮች አድርገው እንዲገቡ እንፈልጋለን። በአጠቃላይ ግን ከ2254 አካባቢ ህንጻዎች ውስጥ በነገራችን ላይ አጋጣሚ ሆኖ እዚህ ያላችሁት ህንጻ ጋር ሳይሆን ቀርቶ ይሆናል እንጂ 500 የሚጠጉ ህንጻዎች በተለያየ ሳይቶች 39 ሳይቶች ካልነው ውስጥ በዲስትሪቡተር ስለሆነ ነው እንጂ 500 የሚሆኑ ህንጻዎችን አጠናቀናል። ለምሳሌ እንደ ቤቶች
ግን ዋናው አላማ ያጠነቀቀ ነው ስለማቀረብ ጉዳይ ሳይሆን ያንዳንዱ ባለድለኛ ቤቱን እንዲያገኝ ነው ዋናው አላማ። ስለዚህ አንዱ ወደ ሆነ ሳይት ሄዶ የራሱ ቤት ላይጠነቀቀለት ይችላል። ግን 2200 ከሚጠጉ ህንጻዎች ውስጥ 500 ህንጻዎችን ጨርሰን ቁልፍ ዘግተን ጉጫለን ማለት ነው። ያና ባለድለኛው ሲሄድ ግን ለአገልግሎት ብቁ ላይሆን ይችላል። ለምንድነው? ከዚህ በፊት እንደማንኛውም እኛ ሀገር የዚህ የኢንፍራስትራክቸር እና ሌሎች ተቋማት ቅንጅት አልነበረም። አመንገዶችና ውሃዎች አንዱ ይገነባውን አንዱ ሲያፈርስ ነበር። ይሄም እናቆ ነገር ነው። ስለዚህ እኛ ሀገርም ይሄ ነበር ማለት ነው። እኛ ጋር እኮ ቤቶች ጋር ስለዚህ ቅርብ ጊዜ 2 አመት ሆኖታል አሁን የመሰረተ ልማት ቅንጅትና ግንባታ ቁጥር ባልጣኝ ይባል በዚህ 2 አመት ውስጥ የተቋቋመ ተቋም ነው። አሁን ኢንቴግሬት አርጎን አብረን እንኳን እዚህ የመጣ ነው የጋራ ቀረ የሰራ ነው በዚህ በተወሰነ ጊዜ ውስጥ ነው ማለት ነው። ስለዚህ አብዛኞቹ ህንጻዎች ከተጀመሩ በኋላ መሰረተ ልማት ቢጀመርም ከኛ ጋር ከቻፕ አርገው ከኛ ኩል ለመدرس የሚጠሩ ጥረት ከፍተኛ ነው ማለት ነው። ስለዚህ ይሄ ነውና በአጠቃላይ ግን አንዳንድ ደግሞ ፊክቸሮች አሉ እነዚህ የሚገጠሙ እነሱን ስትገቡ አታገኛቸው። ለምን? ስለሚሰረቁ ኃይለኛ ስርቆት ስላለ ባለቤቱ ደርሶ ሲሰጥ ይሰጣል በሚል ፊክስ ያላረግናቸዋል። እነሱ የራሱ አስተዋጽኦ አለው ማለት ነው። አላልቁም በሚለው ውስጥ የራሱ አስተዋጽኦ አለዋቸው። በኮስቱ ላይም ከፍተኛ አስተዋጽኦ አለ። ከዚህ ጋር ታይዞ ቁልፍ የሚባለው ነገር ግን ቁልፍ መስጠትና ብሎኮችን ቁጥሮችን ማወቅ አንድ የሳይኮሎጂካል ሳቲስፋክሽን ሊያመጣ ስለሚችል እኛ ጋር ያልደረሱ ነገሮች አሁንም ሊደርሱን ይገባሉ። ለማሳጠር አመሰግናለሁ። እኔ እንደው ሚኒመም በ125000 ቤቶች ፕሮሰስ ላይ ባሉት በተባለው 125000 ቤቶች እንኳን እንደው አንዱ ቤት 5000 ብር ቢከራይ በያስበ ባቨሬጅ እንግዲህ 3 ክፍል ቤት 5000 ብር አይከራይ ተብሎ ቢከራይ 125 በ5000 650 ሚሊዮን ብር ይመጣል በወር። ይሄን በአመት ስንመታው 7 ቢሊዮን ነው 7 ቢሊዮን 500 ሺ ሚሊዮን ይመጣል። ይሄ እንግዲህ ይሄን ያክል ገንዘብ በአመት በዚህ ምክንያት ቻገር ሉስ ታረጋለች። እንግዲህ ላለፉት ከዛው ጭ ደሞ ሱቆች አሉ። ሱቆቹ እንደው አንድ ሱቅ አንድ የሱቆች ቦታ ኢቭን በካሬ ሜትር እንኳን 300 ብር በካሬ ሜትር 300 ብር እንኳን እንትን ቢል ቢከራይ ኦሬዲ አንድ ፍሎር ላይ 600 ካሬ ሜትር ነው ያለው። ይሄ 180 ሺህ ብር ይመጣል። እሱን 3 ፍሎር ነው ያለው የሾፖቹ 3 ፍሎር ስንመታው 540 ሺህ ይመጣል። ይሄን በአመት ስንመታው 6 ሚሊዮን 480 ሺህ ይመጣል። ከዛ በኋላ እንግዲህ በሁሉም ቤቶች ደሞ በሁሉም ብሎኮች ደሞ እየተሰሩ ባሉት በ1130 አካባቢ ነው ስንመጣ 7 ቢሊዮን 322400 ይመጣል። ላለፉት 5 አመታት ስንመታው 36 ቢሊዮን 612000 በድምር ወደ 74 ቢሊዮን ብር ሉዝ አድርገናል በዚህ በአምስት አመት ውስጥ። ይሄ ማለት እንግዲህ በስተት አንድ ነው፣ በውጤት ግን ታይምስ 2 ነው። ታይምስ 2 ማለት ይሄ ገንዘብ ሊያገኙት ሲገባቸው የከፈሉት ገንዘብ ነው። ስለዚህ ታይምስ 2 ነው። አንድ 10 ብር ያዘ ሰው 2 ብር ተቀበል ተብሎ 2 ብር ተቀበል ተብሎ 2 ብር ሰጥቶ ቢመጣ ስተቱ 2 ብር ቢሆንም ውጤቱ ግን ደብል ነው፣ 4 ብር ነው። ምክንያቱም ሲመለስ ሰውየው 12 ብር ነው የሚጠብቀው፣ እሱ ይዞ የመጣው 8 ብር ነው፣ ደብል ነው የሚመጣው። ይሄን ሁሉ ነገር እየታጣ ነው። እና ትኩረቱ እንዴት ነው? ይሄ እንጃ ከአባይ ግድብን በላይ ሳይሆን አይቀርም ይሄ የዚህ ፕሮጀክት እንትንና ይሄን ነገር ታሳቢ ይሄንን ያክል ገንዘብ የሚያንቀሳቅስ ብዙ የሶሻል ፕሮብለም ያለው ከዚህ በተጨማሪ ብዙ ፋክተሮች አሉ። በራሱ ቤት ያደገ ልጅና በኪራይ ቤት ያደገ ልጅ እኩል ባህሪ ሊኖር አይችልም። በሞራል ደረጃ እኩል ሊመጣ አይችልም። በኤቲክስ ደረጃ እኩል ሊመጣ አይችልም። ኃላፊነት በመውሰድ ደረጃ እኩል ሊመጣ አይችልም። እነዚህ ሶሻል ፋክተሮች እንደተጠበቀው ነው ማለት ነው። በውጭ በኪራይ ቤት የሚኖር አንድ ሰራተኛ፣ የመንግስት ሰራተኛ ወይም የግለሰብ ሰራተኛና በራሱ ቤት የሚኖር አንድ ሰራተኛ በቢሮ ላይ ያለው ቢሄቪየር፣ ከሰው ጋር ያለው አግባቦት ምናምን እኩል ሊመጣ አይችልም። በብዙ ነገር የተበሳጨ ነው። ስለዚህ እነዚህ ሁሉ ሶሻልና እነዚህ ሳይኮሎጂካል ፋክተሮች ሁሉ ኢንቱ ኮንሲደሬሽን ገብተው አሁን ሪሰንትሊ ቅንጦቱ ቀርቶብን ግሪናሪ ዛፍ ቀርቶብን ቀለም ሴራሚክ ምናምን የሚባል ነገር ቀርቶብን በር መስኮት ግድግዳ ያለው ሴኩሪቲ የተጠበቀ ሴኩሪቲ ወሳኝ ነው። ሴፍቲ ወሳኝ ነው። ልጆች ሊኖሩ ይችላሉ። አባ ሲገባ ደረጃ ላይ ያልተዘጉ ደረጃዎች ካሉ መውረጃ ላይ ያሉ ነገሮችን አሟልተን እንደዚህ ኮመን ኤሪያ ትተን ግራናይት ምናምን ይሄ ኢሊቬተር ምናምን ትተን እና ሳኒተሪ ማን ፍሳሽ የቆሻሻ ፍሳሽ ማስወገጃ ለሽንት ቤት ግድ ስለሆነ ሽንት ቤት ማለት ነው። መብራት እኮ ባይኖር እኮ በሻማም በምግብም እኮ ምንድነው በከሰልም እኮ እንትን ተደርጎ ይበላል ሰው ለጊዜው። ከሁለት ወር ከሶስት ወር በኋላ ይሟላል። መሟላት አይቀርም። ኮሚቴው በራሱ ያሟላል። ሌላው ባያሟላው ጮሆ ቤቱ ላይ ከገባ መቀመጫው ካረፈ በኋላ እና መሰረታዊ የሆኑ ነገሮች ላይ ትኩረት ሰጥተን ማለት ሪማርክ የሚወስዱ ሰዎች እዚህ ጋር መጥተው በሯ ላይ ስንጠቃለች መስታወቱ ከፍ ብሎ ነው እንትን ብሎ ነው የተሰራው እዚህ ጋር ክፍተት አለ ከሚለን እኛ እኮ እነሱም ከገቡ በኋላ እኮ ባይዘው ወይ ብዙ ስራ አለ። የቻክ ስራ አለ። የፔንት ስራ አለ።
መሬት የማንጠፍ ስራ አለ። ተረክቦኮ ያን እየሰሩ አንዳንድ ነገሩን ኮለኛም ይሰጡን ይችላል። ለምሳሌ ዊንች ሳይነሳባቸው ዊንቾች ሳይነሱ እቃዎች እኛ ምንጠቀምባቸው ኮንስትራክሽን ሳይነሱ ኢቭን እኛ በመናምጣው ሰብ ኮንትራክተር ባረቤቱ ራሱ አሁን ቅድም እህቴ የጠቀሰችው የሳኒተሪ የፍሳሽ ችግር ከቸኮላ ጋር የመነጨ ነው። የፍሳሽ ስራ የሳኒተሪ ስራ በጣም ቴስት መደረግ አለበት። ኢፌክቱ ደግሞ በጣም አስቸጋሪ ነው። ምክንያቱም ኮንዶሚኒየም የሚኖር ሰው እንግዲህ ታውቁት እንደሆነ አንድ ቤት ከላይ ካፈሰ ታችኛው ቤት ነው እንትን የሚያደርገው። ታችኛው ቤት መጥቶ እላይ ያስፈርሳል። ብዙ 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 የሚፈጥረው ነገር አለና ከዚህ አንጻር ረጋ ብሎ መስራት ስላለበት ኢቨን የሻወር ትሬ ማስቀመጥ ነገር እንኳን ቢሆን ራሱ እኛ ኮንትራክተሩ ባላለቁ ቦታዎች ላይ የሰብ ኮንትራክተሩን ክፍያ እኛ እየከፈልን ራሱ ባለቤት ቆሞ የሚያሰራበት ሁኔታ ሊመቻች ይችላል። ስለዚህ በጣም በርካታ አማራጮች ስላሉ ብዙ አማራጮችን አይተን በህብረት በተቻለ መጠን በቀናነትና በህብረት ይሄን ነገር ወደ መሬት ልናወርድበት ነገር ቢፈጠርላለሁ። አመሰግናለሁ። የዜጋው ችግር ሳይፈታ የዜጋው ችግር ላይ ተጨማሪ ነገሮች እየተፈጠሩ እያሉ በዚህ እርካታ የሚያገኝ አካል እንዳለ ተደርጎ መወሰድ የለበትም። እርካታም ሊኖር የሚችለው ችግር ሲፈታ፣ ህይወት ሲቀየር፣ ሰው ላይ ለውጥ ሲመጣ ነው የሚል እምነት መያዝ ይገባናል። አሁን የመጣው አሰራር ኮንትራክተሮች እንዲያቀርቡ የተባለው ነገር ስጋት አላቸው። ይሄ በእኛ መቅረብ አይችልም የሚል እንግዲህ እዚሁ መድረክም ላይ የተቋራጭ ተወካዮች አንስተውታልና በዛ ላይ የተወሰነ ማብራሪያ አቅጣጫ ቢቀመጥ ለማለት ነው። አመሰግናለሁ። ይህን መድረክ ኢሳት ፈጥሯል። ስለዚህ አንድ ወር ላይ ምን ተሰራ፣ እኛም የሳይታችንን ወክለን የምናመጣው ሪፖርት ይኖራል። እናንተ ጋር የሚሰራ ስራ አለ። ስለዚህ በአንድ ወር ምን ተሰራ፣ ሁለት ወር ልንጠብቅ አንችልም። አንድ ወር ላይ ያለውን የግማሹን አሰራር ገምግመን የምንወያይበት መድረክ እናንተ ልታዘጋጁልን ይገባል። ልክ እንደዚህ ማለት ነው። የዛን ጊዜ መፍትሄ ይኖረዋል ብዬ አስባለሁ። ሌላው ቅድም ያላነሳው ትልቁ ችግር ምንድን ነው? የአሉሚኒየምን ስራ እኛም ሳይት ላይ ስላለ ነው። ሙሉ የ4060 አሉሚኒየም ስራ ለአንድ ሰው ነው የሰጣችሁት። ስለዚህ ይህን ያህል ቤቶችን ግንባታው ይህን ያህል ከገበደ ለአንድ ሰው መስጠት ለምን አስፈለገ የሚለውን ስራ ያዙትና፣ ግን እየተሰጡ ያለ ሳይት አለ። አሁን የእኛ ሳይት ማለት ነው። በርና መስኮት የለውም ተብሎ ባለፈው ተነጋግረን ነበር። እናንተ ደውዬላት ነበረ። ምንም ቅድመ ሁኔታ አልተቀመጠልንም፣ ስሩ አልተባልንም እያለችኝ ነው። ስለዚህ ሙሉ ኢንፎርሜሽን ልሰጠኝ አልፈለገችም። ስለዚህ እንደዚህ አይነት ነገር አለ። ስለዚህ ሰው ደግሞ አዲስ ልስን ተለሰነ እንዲባል ሲሚንቶ ይቀባል፣ ልክ እንደ ቀለም ማለት ነው። ስለዚህ ጥራቱን የሚቆጣጠር ሰው ልትመድቡ ይገባል። በዚህ ሁለት ወር የሚሰራው ስራ ከጥራት አንጻር የሚለውንም የሚቆጣጠር ነገር ሊኖር ይችላል። ለአቶ ደሳሌ ነው። አሁን ግንቦት ላይ የእፎይታ ጊዜው ያበቃል ብለዋል። እስከ ግንቦት ድረስ ነው። ያው ኦብቪየስሊ ቱሪስት ሳይት ስለሆነን እኛ ቤታችንን አናገኝም ግንቦት ላይ። ስለዚህ ከግንቦት በኋላስ ያለው ነገር እንዴት ነው? ሁሉንም የሚመለከት ስለሆነ ማለት ነው። ተርሚኔት በማድረጋቸው በተለያየ ምክንያት ተርሚኔት በማድረጋቸው የቆሙና የኦልሞስት የተዘጉ በቁልፍ ቆርቆሮ እንደዚህ ተቆልፈው የቆሙ ህንፃዎች አሉ። እነዚህ ህንፃዎች አሁን በተባለው ጊዜያት እንዴት ነው የተሰርተው ያልቃል ወይስ እንዴ? ምን አይነት መካኒዝም ተጠቅማችሁ ይህንን ሶሉሽን ትሰጡታላችሁ የሚል ጥያቄ መጀመሪያም ተነስቷል። እነሱም ጥያቄ ስለሆነ ይሄ ቢመለስልን የሚል ነው። ፕሮጀክቱ ዲሌይ እንዲያደርግ ከተጠቀሱት ግብአቶቹ አንዱ ሲሚንቶ ነው። 2,300,000 ግብአት ያስፈልገናል ተብሎ ያንን ለማሟላት አሁን ያለው የአገሪቱ ሁኔታ እጅግ አስቸጋሪ ነው፣ ፕሮጀክቶች ከመብዛታቸው አንጻር ማለት ነው። ነገር ግን የእኛን ሳይት ብትመለከቱት ቦሌ አያት 2 ሳይት ፎርም ብትመለከቱት እጅግ ያለቀ ሳይት ነው። ግን ፕሮግራም ከወጣላቸው ሳይቶች ውስጥ ተመድቦ አላየነውም። ልክ እጣው እንደወጣ ሳይቱ የነበረበት ደረጃ ኳርትስ ተቀብቷል። በቃ በዚች 2 ዓመት ውስጥ የተሰራው ስክሪድ ብቻ ነው የተሰራው። ግን ሲሚንቶ የማይፈልጉ ብዙ ስራዎች አሉት። በኮንትራክተር የሚሰራም ሳይሆን በእነዚህ በኤምኤስሲ የሚባሉት የሚሰራው የዚህ የሳኒተሪ መስመር ስራ በጣም ረጅም ጊዜ ነው የወሰደው። አልሙኒየም የሚሰራውም ሰውዬ አይተነውም አናውቅም። የተወሰነ ፍሬሞችን ሰርቷል፣ ግላሶቹም የሉ። ተቋራጭ የማያገኛቸው ግብአቶች በተመለከተ እንግዲህ ይህንን ለምንድነው የማይገኘው? አንደኛ ነጠላ ዋጋቸው ቅሬታ ስለነበረ ተቋራጮች ጋር እሱን ነጠላ ዋጋ ተገቢ ነጠላ ዋጋ ዋጋ የአሴስመንት እየሰራ ነው። አሁን በውክልና ወስደን
በፊት ሌላ ተቋም ነበር ይሄን የሚሰራልን አሁን እሱን ወስደን ለራሳችን እየሰራ ስለሆነ በሱ ይፈታል የሚል ነው ሁለተኛ ደግሞ በኮርፖሬሽን ከውጪ ይመጣ እንኳን ቢሆን በኮርፖሬሽኑ ገዛ መሰረት የሚገኝ ነው የሚመጣ ይሆናል በሶስተኛ ስትራቴጂ ተጠቅም ነው አንድ አይነት ብቻ ሳይሆን ኢኩቪለንት የሆነ ጥራቱ ያንን ያሟላ እንጂ ኢኩቪለንት የሆነ ተመጣጣኝ የሆነ ማቴሪያልስ ካለ ድረስ በእነዚህ በሶስቱ እናግዛለን ማለት ነው ይሄን የማይገኝ የሚለው ሌላ ይሄ አልሙኒየም ጉዳይ በነገራችን ላይ አሁን ያለው አማራር ሳይኖር ከሶስት አመት እና እስከ አምስት አመት በፊት ሁለታ የተሰጠ ነው በሰዓቱ ይሄ አልሙኒየም ገጠማ አልሙኒየም የሚያቀርብ በጣም ኦልሞስት እሱ ብቻ ነበር ማለት ይቻላል በሰዓቱ ስለዚህ ጫራታ ወጥቶ በጫራታ በዛ ልክ ያሸነፈ ነው አሁን ያለው አማራር እንግዲህ ያንን የአድሚኒስትሪ ማድረግ ስራ ነው እየሰራ ያለው ማለት ነው ስለዚህ እሱንም ቅሬታ ነበረው የዋጋ ጉዳይ ያንን የዋጋ ጉዳይ ምላሽ አግኝተናል አሁን የተሻለ አፈጻጸም አለው ይሄ እንቅስቃሴ ያለው ብለን እንወስዳለን ማለት ነው ጥራት በተመረከረ መንገራችን ላይ የናንተ ትልቁ አስተዋጽኦ አሁን የናንተ ገዛ ሞሮፍ በተለይ ከቅንጫፉ ጋር በመተባበር በመጠቆም ምክንያቱም በአንድ ሳይድ ላይ ወደ 11 ህንጻ ያለበት 50 ህንጻ ያለበት 340 ህንጻ ያለበት ስለዚህ ያንዳንዱ ቤት ውስጥ ያለውን ነገር ባለው ስዋይል ማግኝ ስለማይቻል በተለይ እናንተ እንደ ገዛ እዚህ ጋር ያለ በሚል በማገዝ እኛም ደግሞ የአማካሪ አለ የኛ ባለሙያም አለ እኛም ስላለን ጥራቱን እንትን ለማድረግ ጥራት እናደርጋለን ማለት ነው ያረጀ የሚመስሉ ህንጻዎች አሉ ጉልጉላ ላይ ዋርኒንግ ማስጠንቀቂያ ስንጽፍ የለም ሰውየው አይመጣም የመጀመሪያ ዙር ማስጠንቀቂያ ከዛ አሁንም ሁለተኛ ዙር ማስጠንቀቂያ ሶስት ዙር ማስጠንቀቂያ ከዛ ሁለታ የማቋረጥ ማስጠንቀቂያም ስንሰጥ አይመጣም ካቋረጥም በኋላ ነው የሚመጣው ለዚህ ከዛ ፍርድ ቤት ይሄዳል ምናምን የማለት ነገሮችን እሱን ሁሉ ሪስክ ውስጥ አልፈን ለሰው ሰጥተናል በነገራችን ለጀመራል ኦልሞስት ሞባላይዝ እየተደረገ ነው ምናልባት ነገ ከነገደ ቡልቡላ ላይ ባለቤት የሌላቸውን ህንጻዎች የነበሩትን ያያቸው ወደ ስራ ስለመገባ በዚህ ሳምንት ማለት ነው ኦልሞስት በእንጻ ደረጃ ያለቀም ስለሆነ በጣም ጥቃቅን ቀሪ ስራዎች ናቸው ቡልቡላ ላይ በተለይ ጣውጣባቸው የሚቀሩን እሱን ለማንሳት ነው ምናልባት በሚቀጥሉት ሁለት ወራቶች እናጠናቀቃለን ብለን ለነዋሪ እናስገባለን ብለን ስናስብ ሁሉም ሁለት ወር አይደለም ነገራችን ላይ ሁሉም ሳይቶች እስከ ሁለት ወር አይፈልግም ለምሳሌ በሁለት ሳምንት የምጠናቀቃለ በሶስት ሳምንት የምጠናቀቃለ በአንድ ወር እንደየ ሳይቱ ነባራዊ ሁኔታ በዚህ ሁለት ወር ውስጥ ወደ ነዋሪን እናስገባለን ብለን አሰብናቸው አንዱ አስኮ ሳይት ነው ሁለተኛ መሪሎቄ ሶስተኛ እንጻ አቅራቢ ገርጂ ያለው ሰው ማለት ገርጂ ያለው አራተኛ እህል ንግድ አምስተኛ አታንድ ሳይት አንድ ስድስተኛ አታንድ ሳይት ሁለት ሰባተኛ አታንድ ሳይት ሶስት አታንድ ሳይት አራት እና ሰሚት የሚባሉ 11 ሳይቶች ናቸው ቀደም እንደነገርኳችሁ ጣውጣባቸው 14 ሳይቶች ናቸው ከእህል ንግድ ከቦሌ በሻሌና ከአያት ሁለት በስተቀር በተቻለ መጠን እጣውጣባቸውን 11ኑም ሳይቶች በጣም ተላዩ ምክንያቶች እንዳይገጥሙ ቀደም እናንተ የምትሉት ውጫዊ ምክንያቶችን እንዳናወራ በነገራችን ላይ ገበያ ያለው ሲሚንቶ ዋጋም ጥሩ ነው አሁን ከስሮም ቢሆን ተቋራጮቹን ያው ቀደም ብለዋል እየከሰሩ ነው የሚሰሩት እነሱም ሁሉም ቁስል አለ ቤቶችም ለራሱ የሚያነሳቁ ስላለ ተቋራጮም ይራሱ የሚያነሳቁ ስላለ አማካሪውም ነዋሪውም በዛ ልክ ነው ምናልባት ከፋብሪካ ቀጥታ ማገኙበት ከሆነ እየከሰሩም ከገበያ ላይ እየገዙም ቢሆን ኦሬዲ ይሄንን ጩኸትም እየሰሙ ነው የነዋሪውን ጩኸት ያግዙናል ኦሬዲ ከኛ ጋርም ስለነበሩ በሚል ሳቤ ማለት ነው ስለዚህ እነዚህን 11 ቀድም የጠራዋቸውን 11 ሳይቶችን ነው በሁለት ወር ውስጥ እናጠናቀቃለን ነዋሪ እናስገባለን ስንል የነበረው ስለዚህ ከቱሪስት ምናልባት አራቱን ህንጻዎች ልናካት እንችላለን ሶስቱም ጥሩ እየሄዱ ነው ቀሪዎቹ ምናልባት አራቶቹ ናቸው ወደኋላ የሚቀሩት በሻሌና አያት ሁለት ላይም እንደዚሁ የሚደርሱ ህንጻዎችን ለይተን ርብርብ እናደርጋለን የኢፎታን በተመለከተ ከግንቦት በኋላ የምለው ነገር ያው እንጠይቃለን ክብርት ከንቲባን ባለፈው የኢፎታ ጊዜ እንጠይቃለን ምል መግለጫም ስለሰጡ ከኢትዮጵያ ንግድ ባንክ ጋር በቅርበት በመነጋገር ምን ነጋገር ነው የሚሆነው ኢትዮጵያ ንግድ ባንክም እስካሁን እየተባበረን ነው ያለው እየተባበራል በያስባለው ከወለዱ በስተቀር የወለዱን ጉዳይ ቀደም አቶ ጥላው ነው እናል እንዳሉት ምን እናድርግ የምለው ነገር እንደ ከተማ ተነጋግረን ምን ሰጣችሁ ምላሽ ያው እናሳውቃችኋለን የምል ነገር ለማንሳት ነው አሁን አመሰግናለሁ።